ጌታ የተመሰገነ ይሁን። ትንሽ ነገር ዛሬ ስለ ፋሲካ መናገር እፈልጋለሁ። ፋሲካ ምንድን ነው? መቼ ነው የተጀመረው የሚለው ነገር በጣም ጥሩ ነው። ለምንድን ነው የተጀመረው? ፋሲካ ምንድን ነው የሚለው ነገርን ትንሽ ነገር ነግራቸዋለሁ። ፋሲካ ታስታውሳላችሁ፣ ስለ ፋሲካ የተጀመረው ዘጸአት ላይ ነው። የተጀመረበት ምክንያት ለ430 ዓመት እስራኤል በባርነት በግብፅ ምድር ይኖሩ ነበረ። ስለዚህ እግዚአብሔር እነሱን ነፃ ለማውጣት ያደረገው ነገርን ነው ፋሲካን የሚያመጣው። ስለዚህ እስራኤል በባርነት ቤት ሲጮሁ እግዚአብሔር ጩኸታቸውን ሰማ። ባርነት በጣም አስልችቷቸው፣ የፈርዖን ሲስተሙ በጣም ዘግቷቸው ከብዷቸው፣ ለ430 ዓመት ኪዳን ያለው ሕዝብ በጭንቅ ውስጥ በነበረ ጊዜ ወደ እግዚአብሔር ጮሁ ይላል። ጮሁ። ምንድን ያጮኋቸው? መንግስት የነበረው ፖለቲካ የነበረው አስተዳደር አስጨነቃቸው። ጭቃ በጭቃ እያረጋቸው፣ ባርነታቸውን እየጨመረባቸው፣ ጠንካራ ክንድ ላያቸው ላይ አሳርፎባቸው ይጨነቁ ነበር። ለ430 ዓመት ፋሚሊያቸው ሁሉ ጭቃ ቡክ የሆኑ የግብፅን ፒራሚድ እየጠፈጠፉ መራቸው። የኪዳን ህዝብ ጫናው በዛባቸው። ቁጥሩ እንዳይቀንስ እያለ ጡብ እየቆጠረ ነገም ከነጎዲያም ህይወታቸውን ቆላለፈባቸውና ጮሁ። እግዚአብሔር ሰማ። ሊረዳቸው ሊያድናቸው መጣ። ከአስር ጊዜ ያላነሰ ታምራት ተደረገ። በ11ኛ ፋሲካ አድርጎ አላቸው። እያንዳንዱ ሰው አለ 10 ጊዜ ፈርዖን አልለቅም ብሎ አስጨንቋቸው ነበር። አንዴ ለቃለሁ አንዴ ልቅም እያለ ያስቸግር ነበረ። 11ኛው ላይ ግን የጸናና የበረታ ክንዱን እግዚአብሔር አነሳበት። ታውቃላችሁ ታሪኩን። ዘጸአት ምዕራፍ 12 ከ11 ቁጥር ጀምሮ ሄዳችሁ ስታነቡ የሚገርም ነገር፣ እያንዳንዱ ሰው ለቤቱ አንዳንድ ትባት ጥቦት ይግዛል። የአንድ ዓመት ትባት፣ ቅድም ቃልዬ እንደነገረን የአንድ ዓመት ትንንሾች ናቸው። አንድ ዓመት የሆናቸው ገና ያደጉ ያሉ ትባት ይግዛ። ቤቱ በር ላይ 14 ቀን ይሰረው፣ ከዛ በ14ኛው ቀን ደግሞ ይረደው፣ ከዛ የቤቱን ጉበን ደሙን ይቀባ፣ ከዛ በሩን ይዝጋ፣ ይታጠቅ። የሚገርም ነው አበላሉ ራሱ። በትሩን ያዝ፣ ወገባቸውን ይታጠቁ፣ ከዛ ደግሞ ከመራራ ቅጠል ጋር ይጥበሱና እሱን ይብሏል። ማንም ሰው እስኪነጋ ድረስ ደጁን እንዳይከፍት ብሎ እግዚአብሔር ተናገረ። የማለፉን ስርዓት ሊያደርግ ከዛ በኋላ በዚያ ሌሊት አጥፊው መጣ ይላል። የሞት መልአክ መጣ፣ ግብፃውያን ቤት ገብቶ የእያንዳንዱን ግብፃዊ ሰው ቤት ገብቶ በኩር ገደለ። እስራኤልን እያለፈ ሲሞት መጨረሻ አልቻለም፣ በቃ ውጥቋል። ሂዱና አምልኩት፣ ስገዱለት፣ በቃኝ በቃኝ፣ የምትፈልገውን አንተ ሙሴ፣ ፈርዖን ማን ነው አሮን፣ ኑ ይዛችሁ ውጡልኝ፣ ይህን ህዝብ እኔ በቃኝ አልፈልገውም፣ ሂዱና እንዳላችሁት ስገዱለት፣ እንዳላችሁት አገልግሉት፣ እንዳላችሁት አምልኩት ብሎ ለቀቃቸው። ይሄ ስርዓት ነው ፋሲካ የተባለ። ይሄንን ስርዓት ነው ካወጣ በኋላ ዘጸአት 11 12 24 ላይ ይሄ ስርዓት ለዘላለም ለልጅ ልጆቻችሁ እንድትሰጡ ብሎ ስርዓቱ ደግሞ እንዴት እንደሚቀጥል ይነግራቸዋል። እናንተ ዘጸአት 12 ከ11 ቁጥር ጀምሮ አንብቡት፣ እኔ ቁጥር 24 ላንብብላችሁ። ለእናንተም ለልጆቻችሁም ለዘላለም ስርዓት አድርጋችሁ ይህን ነገር ጠብቋል። ይህንን ነገር ጠብቁት፣ ለዘላለም ለልጆቻችሁ ሁሉ የምታስተላልፉት ስርዓት፣ ይህን ነገር ጠብቁት። እንዲህም ይሆናል እግዚአብሔር እንደተናገረው ወደሚሰጣችሁ ሀገር በገባችሁ ጊዜ፣ ማለት ኪዳኑ የነገራችሁን ነገር በፈጸመ ጊዜ ይህን አምልኮ ጠብቁት። ገብታችሁ ልክ ከነአንን ከወረሳችሁ በኋላ ስቴብል ስታደርጉ እንዳትረሱት። በየአመቱ ፋሲካውን አድርጉት። ማለፍ እንዴት እንደወጣችሁ፣ እንዴት እንደረዳዋችሁ፣ እንዴት እንዳገዝኳችሁ ለልጅ ልጆቻችሁ እየነገራችሁ ይላል። ጠብቁት፣ እንዲህም ይሆናል ለልጆቻችሁ የምታደርጉት ነገር። እናንተ ታውቃላችሁ፣ ከወጡ በኋላ ሰው መቼም ይጋባል ይኖራል አይደል? ልጆች ይወለዱና ያድጋሉ። በየአመቱ የምታደርጉት ነገር ምንድን ነው ብለው ልጆቻችሁ፣ ይህን አምልኮ ከእናንተ ምንድን ነው? ይሄ የምታደርጉት ነገር ምንድን ነው ባሏችሁ ጊዜ ስትጠየቁ፣ በየአመቱ ይህን ስርዓት አክብራችሁ እግዚአብሔር የሰራላችሁን ነገር ስታስቡትና ስታደርጉት ምንድን ነው ብለው ሲጠይቋችሁ በግብፅ አገር በእስራኤል ልጆች ሴቶች ቤቶች ላይ አልፎ ግብፃውያን በመታ ጊዜ፣ አሁን የነገርኳችሁ ታሪክ ቤቶቻቸውን ያዳነ እግዚአብሔር የማለፍ መስዋዕት ይህች ናት ትሏቸዋላችሁ። ለልጆቻችሁ ይሄንን ንገሯቸው። ምንድን ነው ፋሲካ ሲሏችሁ፣ እስራኤል በባርነት እንደዛ ሲያስጨንቀን ሲስተም ላያችን ላይ ቆል አልፎ ቢዚ አድርጎ ህይወታችንን ሲበዘብዝ ጉልበታችንን ዘራችንን ዘር ማንዘራችንን ለ430 ዓመት ሲፈጨን የነበረውን ያንን ስርዓት መጥቶ እንዴት በጸናና በበረታ ክንድ ሰብሮ ፈልቅቆ እንዳወጣችሁ ንገሯቸው።
ንገሯቸው እንዴት እንደሆነ 10 ጊዜ እንዴት ረብሾ በ11ኛ እንዴት አጥፊው መጥቶ የናንተ ቤት ያቺ የጥቦቶ የበጓደም ቤታችሁ በጉበለ ተቀብጦ እንዴት አድርጉ ግብጻን እንደገደለና ፈልቅቆ ከጥላት እጅ እንዳወጣችሁ ለልጆቻችሁ ንገሯቸው። ፋሲካ የሚሄድ ነው፣ ለልጅ ልጆች የሚተላለፍ ነው፣ ስርዓት ነው። ንገሯቸው ለልጆቹ ሳትዘነጉ ንገሯቸው። ምንድን ነው ይሄ በየአመቱ ፋሲካ ምናምን የምትሉት? እኛ የት ነው ነበርን እንደኛ ግብጽ? ምንድን ነው ይሄ ከተባለ ይሄ ጉዳይ አባቶቻችን እንደዚህ ነበሩ ያላችሁ ከልጅ ልጅ ስርዓት ሆኖ ይተላለፍ ተብሎ ይሄ ስርዓት ነው የነበረው። ይሄ ስርዓት እየተፈጸመ ነው። መልአኩ ገብርኤል አንድ ቀን ዮሴፍ ለምትባል ሰው ወደ ተጨች ድንግል መጣ። ከዛ መጥቶ የተናገረው ነገር ታምር ነው። እሱን ላንብብላችሁ ባካችሁ። ሉቃስ 1:32 ላይ መጣና የልዑል ኃይል መጣል መንፈስ ይጸልልልሻል፣ ከዛ ትጸንሻለሽ፣ የሚወለደው ልጅ ይላታል። ሉቃስ 1:32 እሱ ታላቅ ይሆናል፣ የልዑል ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ምን ያረጋ ይነግሳል፣ መንግስቱም መጨረሻ የለውም። ይሄ የሚመጣው ከአንቺ የሚወለደው እስከ መቼ ነው የሚነግሰው? ለዘላለም የሚነግስ ሌላ በቃ ለልጆች የሚወረስ ለዘላለም የሚሰጥ ነገር ይመጣል፣ እሱ ነው ማለት። ይሄ እንዴት ይሆናል አለች። ተሟገቱ። ከዛ ለእግዚአብሔር የሚሳነው ነገር የለም ሲላት፣ አሜን የጌታ ባሪያ እንደ ቃል ይሁንልኛለች። ጸነሰች። ከዛ ስላወላልዱ አላወራም። በሚያስገርም ሁኔታ በብዙ ስደትና መከራ ልጁ ተወለደ። ከዛ በኋላ በጣም በብዙ ሐሜት አደገ። ከዛ በኋላ ልጁ 12 ዓመት ሞላው። 12 ዓመት ሲሞላው ነግሬያችኋለሁ፣ በገባችሁበት ምድር ገብታችሁ ኑሮ ስትጀምሩ እንዳትረሱት ይህን ፋሲካ አክብሩት ተብለዋል። ለልጅ ልጆች ይነገራል። ስለዚህ አንድ ልጅ ወደ ኢየሩሳሌም ለመስዋዕት ወይም ደግሞ ፋሲካ ለማክበር ሲኬድ ታውቃላችሁ፣ ደረሰ የሚባለው 12 ዓመት ሲሞላው። ከዛ በኋላ ነው የእግዚአብሔር ልጅ የሚባለው። ልጁ ወደ ቤተ መቅደስ የሚሄደው ለአገልግሎት የሚሄደው ለፋሲካ የሚሄደው ሲያድግ ነው። 12 ሲሞላው በቃ የእግዚአብሔር ልጅ ነው፣ የመቅደስ ልጅ ይሆናል። እና እስራኤል በጣም የሚገርሙ ትልልቅ በዓላት አሉት። በጣም በየዓመቱ ከሚከበሩት በዓላት መካከል አንዱ ፋሲካቸው ነው። ፋሲካ አለ፣ የጴንጤቆስጤ ቀን አለ፣ የድንኳን በዓል የሚባል አላቸው። በጣም ሲሪየስ ግን ከተለያየ ቦታ ሰው የሚሰበሰብበት ብዙ ሕዝብ የሚመጣበት በዓላቸው ፋሲካ ይባላል። ያንን ፋሲካ ለማክበር 12 ዓመት ሆኖታል፣ ደረሰ። ኢየሱስም እንደ ማንኛውም ወጣት ደርሶ ፋሲካ የሚሄድበት ጊዜ ደረሰው። ደስ ብሎት ከብዙ ወጣቶች ጋር የሰፈሩ ልጆች አሉ፣ ሕዝቡ አለ። መንገዱ በጣም ሩቅ ነው፣ ትራንስፖርት የለም። ሲሄዱ በግሩፕ ተሆኖ ነው ሜዳውን ገደሉን እያቋረጡ ታሪክን እያዩ እያወሩ እየዘመሩ መንገዱ በጣም አሰልቺ ስለሆነ የሚኬደው መንገዱ በጣም አድካሚ ነው። እዛ ለመሄድ በየአመቱ ነው የሚኬደው። በአመት ልክ የአመት በዓል ደርሶ ልጆች ሁሉ ግር ብለው የደረሱ ልጆች 12 ሞላው፣ ልደት 12 ሄዳላ። የሚቀጥለው ፋሲካ ሁሉም በደስታ ሊያከብረው የሚፈልገው በዓል ነው ፋሲካ። ይህንን በዓል ለማክበር ነው መጽሐፍ ቅዱስ ሉቃስ 2:41 ወላጆቹም ስሙ በደንብ በየአመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። አሁን ኢየሱስ 12 ዓመት ልጅ በሆነ ጊዜ ይወሰዳል። ልጅ በሆነ ጊዜ እንደ በዓሉ ስርዓት፣ የበዓሉ ስርዓት አለ፣ ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስም በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም ነበረ ከመንገደኞች ጋር የነበረ ስለመሰላቸው። መንገደኞች እንዳልኳቸው በግሩፕ ስለሆነ አንደኛው ግሩፕ ውስጥ የሆነ ሰፈር ውስጥ ከእንትና ጋር ይኖራል፣ ከእድሜ እኩዮቹ ከእንትና ልጅ ጋር ይሆናል ብለው ነው ያሰቡት። አንድ ቀን መንገድ ሄዱ፣ ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡት ጊዜ እየፈለጉ ወደ ኢየሩሳሌም ተመለሱ። ከሶስት ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። ይሰማቸዋል፣ ይጠይቃቸዋል። ኢየሱስ የማ ልጅ ነው? የማ ልጅ ነው? የእግዚአብሔር ልጅ ነው።
እግዚአብሔር ልጅ ነው። የመጣበት ፐርፐዝ አለ። ያለምን ህዝብ አጥያት ምን ሊያደርግ ነው? ቀድም ቃል እየንደ ነገር ሊያስወግድ የመጣ ነው። አሁን 12 ዓመቱ ነው። መቅደስ ተመልከቱ፣ ይዘውት ሲሄዱ ምን ሊያከብሩ ነው? ፋሲካ ነው የሚከበረው። ፋሲካ ሲከበር ደም ነው የሚፈሰው። ቀድም እንዳለው ኃጢአት ይሰረያል። ስርዓቱን አይተው አክብረው ገርሟቸው ነው የሚሄጡት። ግን አሁን የማን በግ ነው የመጣው? ትንሽዬ ገና። ከዚህ በኋላ 18 ዓመት ይቆያል። የ12 ዓመት ልጅ ሆኖ የእግዚአብሔር በግ ተክቶ ዋናው በግ፣ እነዚህ ሰዎች እያቀፉት ከሚመጣው በግ የተለየው በግ፣ ትንሹ በግ አላወቁትም፣ ይዘውታል። ማርያም ዘንግታለች ዘንግታለች። ይሄ መስዋዕት እንደሚሆን አንድ ቀን በነፍሷ ሰይፍ እንደሚያልፍ ተነግሯታል፣ ግን ዘንግተዋለች። ይሄን በግ ነው ይዘው የመጣችው። ይህን ስርዓት የሚተካውን የዚህ ዋናው ዘላለም ይከበር ተብሎ የተሰጠው ስርዓት ይሄ ጥላው ዋናው አካሉን ነው በእጇ ይዛ የመጣችው። የተነገራት ለሱ ነው። የዓለምን ሕዝብ ኃጢአት የሚያስወግድ ነው። ሰዎችን ሁሉ ከዘላለም ሞት የሚታደግ በግ ነው ይዘው የመጡት። ፋሲካ ይዘውት መጥተዋል። ቀላቅለውታል። እንደ ወጣቶቹ አይደለም። ኢየሱስ ገብቶ ዋው አመት በዓል እያለ አይደለም። እየዞረ በደንብ ተመለከተ። የሚሸረከትበት ጉዳይ ነው እሱ። እሱ የሚሞትበት ጉዳይ ነው። የሚሰዋበት ጉዳይ ነው። እንደ ወጣቶች አመት በዓል ሊያከብር አይደለም የመጣው። እሱ ተክቶት የሚሰራውን ስራ ነው ያየው። መጡ መስዋዕት የሚሆንበትን ስርዓት ነው። ከሌሎቹ ወጣቶች ኢየሱስን ለየት የሚያደርገው እሱ የሚሰራውን ስራ ሊያይ ነው የመጣው። 12 ዓመት ይችላል። ለዚህ ነው እነሱ በዓል አከበሩ፣ አጨበጨቡ፣ ደስ ሲል ተባባሉ። ተመልሰው በግሩፕ ልማዳቸውን ፈጽመው ሄዱ። እሱ ግን ሊሄድ አልቻለ። ይህን ስርዓት የሚያስፈጽሙ ሰዎች ገብቷቸዋል አልገባቸውም? ይጠይቃቸዋል። አውቀውታል አላወቁትም? ይጠይቃቸዋል። ይነጋገር ነበር ይላል። የእሱ ጉዳይ ነው ሰዎችን የሰበሰባቸው። የሚታረደው የአዲስ ኪዳን በግ መጥቷል። ዋናው ፋሲካ መጥቷል። የክብር እንግዳ ሆኖ አላወቁትም። እነሱ ግን ተገርመዋል፣ ግን ጠርጥረዋል። ምን አይነት ልጅ ነው ይላሉ። ንግግሩ አስገርሟቸዋል፣ ጥያቄው አስገርሟቸዋል፣ መልሱ አስገርሟቸዋል። እንደ ወጣቶች አይደለም፣ እንደ እድሜ እኩዮቹ አይደለም። የሚጠይቃቸው የሚመልሳቸው በጣም ተደንቀዋል፣ ተደንቀዋል። የእግዚአብሔር በግ መጥቷል። መቅደስ ውስጥ ዋናው በግ መጥቷል። ፋሲካ ሊያከብር ሁሉም አክብረው ሲመለሱ እሱ አልተመለሰ። መስዋዕት የሚሆንበት ጉዳይ ጋር ቆሟል። ይህን ጉዳይ ይዘው ለልጅ ልጆች ስጡ የተባሉት ይህን ስርዓት የሚያስተናግዱ ሰዎች ገብቷቸዋል አልገባ? ይጠይቃቸው ነበር። በጥያቄው ይደነቁ ነበር፣ ይገረሙ ነበር። የፋሲካው በግ ለዘላለም ስርዓት ይሁንላችሁ ተብሎ የተሰጣቸውን ይዘው እያከበሩ ድንገት ተቀላቅሎ ዋናው በግ ከእነሱ ጋር ገባ። መቅደስ አክብረው ልማድ ፈጽመው ተመለሱ። እነ ማርያም ተነግሯታል እኮ ታውቀዋለች እኮ ማን እንደሆነ ታውቃለች። እሷ ሌሎቹ አይወቁ፣ እሷ ግን ታውቀዋለች። በነፍሷ ሰይፍ እንደሚያልፍ በጉን እንደጸነሰችው ታውቀዋለች። አማኑኤል እሷ ውስጥ እንደተወለደ ታውቀዋለች። ፋሲካ ይዛው የመጣችው እሱን እንደሆነ ታውቀዋለች። ግን ዘነጋችሁ። ከዛ በኋላ አንድ ቀን ሁሉ ረስተው ጥለውት ከዛ ይፈልግ የለም እዛኛው ግሩፕ የለም የለም እዛኛውም ግሩፕ የለም የለም ተመላሾቹ ጋር የለም ደርሶ መልስ ጋር የለም ደርሶ መልስ ጋር የለም። ይኸውላችሁ ፋሲካ ደርሶ መልስ አይደለም። ዛሬ ይዛችሁ መሄድ አለባችሁ ወደ ቤት አክብረን። በጣም ያሳዝነኛል። አሁን በኢትዮጵያ ትሬንዶች አሉ። የሆነ ምናምን አለባበስ ለብሰን ምናምን አጨብጭበን አበባ ተበታትነን እንደ ሰርግ ቤት ከረሜላ ተቀላልበን ልማድ እየፈጸምን ሄደ። ፋሲካችን ክርስቶስ አንደኛ ቆሮንቶስ 5:8 ታርዷል። ክብር ለእግዚአብሔር ይሁን። ከዛ አንድ ቀን የጣሉትን ኢየሱስ በሶስት ቀን ፍለጋ አገኙት። ሲያገኙት እየተደናገጠ አይደለም፣ በመምህራኖች መካከል ቁጭ ብሎ ይጠይቃቸው። በጉ ይሄን ስርዓት የሚሽረው ይሄን ስርዓት የሚገለብጠው ይሄን ስርዓት በሙሉ ራሱ ላይ የሚያመጣው የዓለምን ሕዝብ ሁሉ አጥያት እነዚህ የሚሸረከቱ የሚደማው ደም ሁሉ የሚያስቆመውን ደም ተሸክሞ አጠገባቸው ቆሞ ይሄ መስዋዕት የሚሆነው በግ ትንሹ በግ ገና በአስራ ሁለት ዓመቱ መጥቶ ቆሞ ይሰማቸዋል፣ ይጠይቃቸዋል። ማንም አላውቀው። ከዛ አንተ እንደዚህ ነው የሚሉት። እናንብበው። ከመንገደኞቹም ጋር የነበረ መስሏቸው አንድ ቀን መንገድ ሄዱ። ዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት ባጡት ጊዜ እየፈለጉ ወደ ኢየሩሳሌም ተመለሱ። ከሶስት ቀን በኋላ መምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት።
ይሰማል ጠይቃቸዋል ይሄ በግ ምንድን ነው የሚወክለው ያው መውጣት ነው አዛ ምናም እኮ መውጣት ምንድን ነው ሚላቸው ይመስለኝ እሺ ይሄ ደሙስ ምን ማለት ነው ይሄ በግ ደም ነው ሰዋት እኮ ይሄ ኃጢአት እስከ መቼ ድረስ ነው ይሄ በግ የሚያልቀው አይመስላችሁ ጥያቄው አልተጻፈም ግን ይጠይቃቸው ምን ማለት ነው ገብቷችኋል ግን 12 ዓመት ልጅ ምን አይነት ጥያቄ ነው የሚጠይቀው ገብቷችኋል ከዛ ሲመለሱ በመቅደስ አገኙት የሰሙት ሙሉ በማስተዋሉና በመልሱ ምን አረጉ ተገረሙ መልስ አለዋ መልስ ነው እኮ እነዚህ ሁሉ የሚያልቁ በጎችን ሊተካቸው መጥቷል የዓለምን ህዝብ ሁሉ አጥያት ሊወስድ በጎ ነው ነው የመጣው ያቀዋል 12 ዓመቱ ልጅ ያቀዋል ተገረሙ ይወላችሁ ኢየሱስ ኢየሱስ ጌታ ኢየሱስ ኢየሱስ ይሆኑ 30 ዓመት ሲሞላው አይደል ሲወለድም ኢየሱስ ሲጸነስም ኢየሱስ አራስም ሆኖ ነስሙን እልልልልል በቃ በንሞት ይሻለናል በቃን የሚሉበት ነው ኢየሱስ አራስም ሆኖ ጌታን እስቲ አሜን በሉ አራስ ሆኖም ኢየሱስ ነው ትንሽም ልጅ ሆኖ ዳዴም ይሄደ ኢየሱስ ነው 12 ዓመትም ልጅ ሆኖ ኢየሱስ ነው 30ም ሆኖ ኢየሱስ ነው 33ም ለኢየሱስ አሜን አትሉ የሚገርም ነው ከዛስ ተገረሙ እናቱም ልጄ ሆይ ለምን እንዲያደረክብን ደንግጣለች ይሁን ነገር እኮ አድርገህብናል አንተ ጠፍታል ግን ለምንድን ነው እንዲያደረክብን ወዛ መለሰላት እነሆ አባትህና እኔ እየተጨነቀን ስንፈልግ ነበር አለች ማናማ አባቱ ዮሴፍ ነው እንዴ አለችው ግን እሱ አባትህና እኔ ስንፈልግ ነበር አለችው እርሱ ግን ስለምን ፈለጋችሁኝ የት ነው መሆን ያለብኝ አባቴማ ይሄውን እዚህ ነው ያለው እኔ አባቴ ቤት ነው አባቴ ቤት ሆነ ዘንድ ይገባኝ አላወቃችሁ ምን እንዴት አልገባችሁም እንዴ እስከዛሬ ማን ነው አቅፈሽ ያሳደግሽ ያለሽ አባቴ እግዚአብሔር እንደሆነ አላወቅሽም እንዴ አባቴ ምትይኝ አባቴ ማን ነው የኔ አባት ኢየሱስ የማለጅ ነው ተንጂ ማርያም እኔ አባቴ ቤት እንደሆነ እንዲገባኝ አታውቂም እንዴ አላወቃችሁም እንዴ የትም ጣሉኝ እኔ የምገኘው አባቴ ቤት እኮ ነው አባቱ እግዚአብሔር እስቲ አሜን አላት የሚገርም ነው አባቴ እንዴ አላወቃችሁ ምን አላችሁ እነርሱም የተናገራቸውን ነገር ምን አላረጉ አባቴ ዮሴፍ አይደለም አባቴ እግዚአብሔር ነው ይያላቸው ነው አላስተዋሉ አይገርማችሁ ይዘውት ይሄዱ አላስተዋሉት በጉን እዛም ያሉት አላስተዋሉትም ይጠይቃቸዋል ይመለሳሉ ይገረማሉ እዚህም ደማውን ነገር ሊተካ ይመጣ ልጅ ነው እንደ ተራ ወጣት ፋሲካ ላይ ያከብራ ብቻ አይደለም ይመጣው ነገ ከ18 ዓመት በኋላ የሚተካውን ስራ ነው ኢየሱስ መጥቶ ያየው ከዛ በኋላ 18 ዓመት ይሄ ምትኩ በግ አባትና እናቱን አገልግሏል ዮሴፍና ማርያም ከዛ በኋላ 18 ዓመት ቆይቷል ወላጆቹ ጋር ከዛ በኋላ ነው ሲወጣ ዮሐንስ አየውና ነው አወቀው ዮሐንስ በመንፈስ ከመድረ በዳ መጥቶ በውሃ ያጠመቀ ያለ ድንገት ሲመጣ እነሆ ይሁን አለ ያለምን ህዝብ ሁሉ ኃጢአት ምን የሚለው የሚያስወግደው የእግዚአብሔር ምን በግ ይሁን አለ እኔም አላቀውም ነበር አለ እግዚአብሔር ነግሮኛል መንፈስ ይወርድበትና ሲኖርበት መታይወርሱ ነው ብሎኛል አለ ይሁን አለ አወቀው ዮሐንስ ከዛ በኋላ ኢየሱስ ወደ ሰፈር አልተመለሰ ስራ ላይ ጀመረ ክብር ለእግዚአብሔር ይሁን ይቀርብ ነው ግን ይላል መጽሐፍ እናቱም ይህን ነገር ሁሉ በልቧ ተጠብቅ ነበር እናትየው ታቃለች የማለች እንደሆነ ሰዎች እንደሚያሟት አይደለም እሱ የእግዚአብሔር ልጅ እንደሆነ ታቃለች ተጠብቀው ነበር እናቱን እኮ ነው እሱ የማለች ነው ሊገኝ የሚገባው አባቱ ቤት ክብር ለእግዚአብሔር ይሁን አይቀርማችሁ የመስዋዕቱ በግ ፋሲካ ሲያከብር መቼ ተጀመረ? ዘጸአት ከዛ የተፈጸመ ደግሞ ካላችሁ ሌላው ፋሲካ የተተከዋን ነው በጉ ሲመጣ ሄዳችሁ ተመልከቱ ሉቃስም ማቴዎስም ዮሐንስም ሁሉ ተርከውታል ቅድም እንደተነገረው መስቀል ላይ መጣና ዓለምን ሁሉ የሚያድነው የእግዚአብሔር በግ አሜን ነው ወይ
ይሄ የበጉ ደም እነ ሙሴ ተናግረው ጉበኑ ላይ ቀብተው የተረፉበት ደም አይደለም አሁን የፈሰሰው። የእግዚአብሔር ልጅ ነው መሥዋዕት የሆነው። አሁን ተነስቶ ፋሲካን ለማክበር መጋተት የለም። ኦልሬዲ የአዲስ ኪዳን በግ እርሱ ክርስቶስ ታርዷል። እስቲ በደንብ አሜን በሉ። ኢየሱስ ታርዷል። ሁላችንም የሚያድን ደም ሁላችንም። እንዲህ አሁን እንደሱ ቢሆን እኮ እያከበርናል፣ እየቀለድን ነው እኮ አሁን ያለው። እንደዚህ እኮ አይደለም የሚከበረው። ከመላው ዓለም ያለ ይሄ ኪዳን የሚመለከተው የተወራረሰ የተበታተነ ሕዝብ በሙሉ ከየ ያለበት የሚጎትተውን እየጎተተ ነበር የሚመጣው። ለዚህ እኮ ነው እየጎተቱ ሲመጡ ብያሉ ሲመጡ ኢየሱስ ማስተማር ከጀመረ በኋላ ታስታውሳላችሁ፣ በአህያዋ ተጭኖ ሆሳና እየተዘመረለት ሲመጣ ከየአገሩ ጎትቶ ጎትቶ ሰው በጉን ኮርባውን እየጎተተ መምጣት ደክሞትም ስለነበረ እዛ ደግሞ የሆነ ጮሌ ጮሌ አገልጋዮች ተፈጥረው ነበር። ለምን አዲስ የቢዝነስ አይዲያ መጣልኝ አሉ የሆኑ ሰውዬ ይመስለኛል። ምን መጣሎት ጋሼ? እኔ መጣልኝ ያው ይሄ ህዝብ ለምን በሬ ኮርማውን በጉን እየጎተተ ከተለያ ከፊልስጤም እኮ ነው ጋሽ እንትን የመጣው እንትንትና ከርቀን የመጡት አሁን ያ ሁሉ መንገድ በግ ተጎትተው አቅፎ ከሚመጡ ለምን በጋ እናቀርብም? እንትንትና ጎበዝ ነጋዴዎች ናቸው። በግ አቅራቢ 9 ቁጥር ቢሮ በግ ይቅረብ። እንደገና ደግሞ ዝርዝር የሚዘረዝሩ ቁም ነገር እንደሱ ተብሎ እኮ ዘርዛሪ አለ፣ እርግብ ሻጭ አለ። እንደ አቅሙ ስለሆነ ደም የሚፈሰው እርግብ ነጋዴው እዛ ጋ አለ። ጎሬ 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 ሰርቶ ሙሩድ የሚሉ እንትኖች እርግቦች አሉ። እዛ ጋ እምባ የሚል በጋ አለ። እዛ ጋ እንትና አለ፣ ከብት አለ። ብቻ በረት አርገውታል። ኢየሱስ ሲመጣ ምን ያቀዋላ ያቀዋላ 12 ዓመት ልጅ ሆኖ ሲመጣ እንደዚህ አልነበረም። አግምተው ጠበቁት። ምንድን ነው እየሰራችሁ ያለው? አይኛ ኑሮ ለማቅለል ነው። ማህበረሰቡን አምልኮ ቀለል ለማድረግ ነው። ቅድም እንዳለው አቢዩዝ ተደርጎ ጠበቀው። የመቅደሱ ስርዓት ያ የነበረው አስተማሪዎቹ የሚጠየቁት የሚመለሰው የነበረው ንጽህና ጠረኑ ምናምን ተቀይሮ ነው የጠበቀው። እንዲህ አያውቀውም እና ገርሞት ምንድን ነው አለ። አይ እኮ እንትን ነው ኑሮ ለማቅለል። ይህ ሰውዬ ረጅም ዓመት ነው ያገለገሉት። በየዓመቱ ሲመጡ እየጎተቱ እንዳይጎትቱ ብለን ነው፣ ጋሽንትናም እንዳይጎትት ነው። ስለዚህ እዚህ በቀላሉ አቅርበን እጁን ኪሱ ከቶ ሰው ለአምልኮ ይምጣ። ምን ችግር አለ? አምልኮን ቀለል እናደርግለት እኮ ነው ያሉት። ሌላ እኮ አይደል። ከዛ ምን አለ ኢየሱስ? የማን ቤት? ምድረ ዱርዬ። እንደዚህ እኮ ምድረ ዱርዬ፣ የአባቴን ቤት የወንበዴዎች ዋሻ ያደረጋችሁት። የምሩን እኮ ነው። የአባቱ ቤት እኮ ዝም ብሎ ደሙ የፈላ እኮ አገልጋይ አይደለም። የአባቱ ስርዓት ነው እዛ የሚፈጸሙ። የአባቱ ቃል ነው እዛ የሚፈጸሙ። አባቱ ያዘዘው ስርዓት ነው የሚፈጸሙ። ለአባቱ የሚቀርብ መሥዋዕት ነው። አግምተውት፣ አበላሽተውት፣ መቅደሱን ብልጭም ልቅልቅ አድርገውት፣ ገበታቸውን ገለበጠው። ጅራፍ አነሳ ይላል። ተቆጥቶ በዙሪያቸው ያሉትን ግልብጥብጣቸውን አውጥቶ ቤቱን ጀመረ። እዛ ጋር መጽናት ኢየሱስ ያድናል። ፋሲካችን ክርስቶስ አሜን። 12 ዓመት ልጅ ሆኖ ሄዶ ያየው መቅደስ ከርፍቷል። 33 ላይ ሲመጣ ጨማልቀውታል። ይሄ ስርዓት አይቀርብበትም። እንዲህ አልነበረም ማለት ከቀን ወደ ቀን ከቀን ወደ ቀን አቅልለውት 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 ገለባ አድርገውት ነበር። ብትንትው ነው ወጣው። ከዛ ነው ይዞት የወጣውሽ እዛ ገብቶ አጸዳዳውና ዋናውን በግ ይዞት ወጣ ከመቅደስ። ዋው! እየተፈራ ኢየሱስ ወጣ ከመቅደስ። ከዛ በኋላ እዛ ጋ ሆሳና ብሎ ያነጠፈለት ነው ስቀለው ማለት የጀመረው። በጉ ወጣ። መቅደሱን በሶስት ቀን እሰራዋለሁ ያለው ምናምን እያሉ ክስ ምናምን። ከዛ በኋላ ወጣ። እያዳፉ ወሰዱት። ጲላጦስ ፊት አቀረቡት። ላይኛው ቤት፣ ታችኛው ቤት፣ ግራ አጋቡት፣ ጣሉት፣ ገረፉት፣ ፈረዱበት፣ ወሰዱት። የመሥዋዕቱ በግ ፋሲካችን ክርስቶስ አሜን ነው። አሁን ማንም ሰው ተነስቶ ኢየሩሳሌም መሄድ አይጠበቅበትም። ማንም ሰው ተነስቶ ኢየሩሳሌም ድረስ የሆነ አይጠበቅበትም። የት መሰለ የምትሄደው? እኔ ልንገር ዛሬ እንግዲህ ያው ፋሲካን ማክበር ከፈለግ ቀራንዮ ነው የምትሄደው። ቀራን ጎልጎታ ተራራ ላይ የመሥዋዕቱ በግ ኢየሱስ ተሰቅሏል። እስቲ በደንብ አሜን በሉ። የመሥዋዕቱ በግ ተሰቅሏል።
በጉ ተሰውቷል። አሁን በግ የለኝም አንልም። አሁን ምን ይጀልም ጣንልም። አሁን ምትሄደው አሁን ምትሄደው በመንፈስ በመንፈስ ለቀልብን ሰብስበው ወደ ቀራንዮ ነው ምትሄደው። መስቀል ላይ መስዋዕቱ ተሰውቷል። የእግዚአብሔር በግ ኢየሱስ ተሰውቷል። እስቲ በደንብ አሜን በሉ። የኔ በግ ተሰውቷል በሉ እስቲ። አሁን ዳይልብ ምን ይጄ ልቀረብ ወደ እግዚአብሔር አንልም። የመስዋዕቱ በግ ዛሬም በቀራንዮ ላይ ይጮሃል። ፋሲካችን ክርስቶስ ማጅ የተጀመረ እዛ ለልጆች ምንድን ነው የሚነገረው? ለልጆች የሚነገረው ከእስራኤል ቤት እንዴት እንዳወጣችሁ ንገሯቸው። እኛ ሳይሆን ለልጆቻችን ምን ንገር? እስራኤል ሄዶ ጭቃው ኪያጎት ነበረ ብዬ አልነግረውም። እኔ አሁን ለልጆች የምነግራቸው አንድ ነገር ነው። የዛሬ 2000 ዓመት በፊት ጌታ ኢየሱስ የእግዚአብሔር በግ ያንን የሚሰዋውን በግ ለእነሱ የተሰጣቸውን ስራ ተካውና ተካውና በጉን ምትክ ሆነና በቀራንዮ መስቀል ላይ ሞቶልሃል። ፋሲካን ስታከብር እሱን አስበው ብዬ ነግረዋለሁ። ስለ ፋሲካ ስታስብ የመስዋዕቱ በግ ተሰውቶልሃል። ከጨለማ ወደ ብርሃን የመጣህበት፣ ከሞት ወደ ሕይወት የመጣህበት፣ ከዘላለም ጥፋት ወደ ዘላለም ሕይወት የመጣህበት የመስዋዕቱ በግ ልጄ ሞቶልሃል። ይኸው ፋሲካ ክርስቶስ ታርዶልሃል። ደስ ይበልህ። ሞቱ አልቀረም፣ ተቀበረ። በሦስተኛውም ቀን ሞትን ድል አድርጎ ተነስቶልሃል ልጄ። ፋሲካ ክርስቶስ ታርዶልሃል። የመውጣት የማለፍ ዓመት በዓል ነው። ነፃ የመውጣት ዓመት በዓል ነው። ከጨለማ ወደ ብርሃን የመምጣት ዓመት በዓል ነው ብዬ ነግረዋለሁ ለልጄ። ንገሯቸው ለልጆቻችሁ። ክብር ለእግዚአብሔር። ፋሲካችን ክርስቶስ ታርዷል። ለልጅ ልጆቻችሁ ንገሯቸው። ምንድን ነው ብለው ከጠየቋችሁ ፋሲካ ኢየሱስ ታረደ በሏቸው። አንተን ተክቶ ሞተል በሏቸው። ምንድን ነው ፋሲካ ካሏችሁ ማለፍ ነው፣ ከሞት ወደ ሕይወት መሻገር ነው በሏቸው። ከጨለማ ወደ ብርሃን መምጣት ነው በሏቸው። አሳዩዋቸው። ለልጆቻችሁ ንገሩ የተባለው የእስራኤል ቤት ጭቃ ቡኪዎቹ የወጡበትን ብቻ አይደለም። ዛሬ እኛ የምንናገረው ታሪክ ይሄ ነው። አዲስ ኪዳን ይሄ ነው። ክብር ለእግዚአብሔር ይሁን። እስቲ ፋሲካ ይሄ በሉ እስቲ። ኢየሱስ ክርስቶስ ታርዶልኛል። እኔ ነፃ ወጥቻለሁ። እኔ ነፃ ወጥቻለሁ። ከጨለማ ወደሚደነቅ ብርሃን ተሻግሬያለሁ። ፋሲካ ክርስቶስ ታርዶልኛል። ክብር ለእግዚአብሔር ይሆን። ከፍ ያለ እልልታና ጭብጨባ ለእግዚአብሔር ክብር።